ሁኔታ ውስጥ እንደሚገኙ ተነገረ። 3 ህጻናት መሞታቸውም እየተገለጸ ነው። የግብጽ ፕሬዝዳንት አብደል ፈታህ አልሲሲ ዛሬ ማክሰኞ የዩክሬን ጦርነትን ተከትሎ የተከሰተውን የኃይልና የምግብ አቅርቦት ቀውስ መፍትሄ ለማግኘት 5 የአረብ ሀገራት የሚካፈሉበትን ጉባኤ እየመሩ ነው። የህዳሴ ግድብ ጉዳይ አንዱ የመነጋገሪያ ነጥብም ነው ተብሏል። በቻይና በተከሰተው ከፍተኛ ሙቀትና ድርቅ ምክንያት በአገሪቱ የኃይል አቅርቦት እንዲቀንስ መዳረጉ ተሰማ። ሸንጋይ ከተማ ወንዝ ዳርቻ የሚገኙ የማስጌጫ መብራቶችን አጠፋፍታለች። ዜናው በዝርዝር። በደቡብ ክልል አማሮ ልዩ ወረዳ በድርቅና በግጭት የተፈናቀሉ ነዋሪዎች በአስቸጋሪ ሁኔታ ውስጥ እንደሚገኙ ተገለጸ። በልዩ ወረዳው ችግሩ በበረታባቸው ቀበሌያት ህጻናት ለሞት፣ አጥቢ እናቶች ለጉዳት እየተዳረጉ ይገኛሉ ሲሉ ነዋሪዎች ተናግረዋል። 3 ህጻናት መሞታቸውም እየተገለጸ ነው። በተለይም በልዩ ወረዳው ዶር ባዴ፣ ጀሎ ካሬዳና ቶሬ በተባሉ ቀበሌያት ከፍተኛ የምግብ እጥረት መከሰቱን ከአካባቢው የሚወጡ መረጃዎች ይጠቁማሉ። የዶቼ ቬለው የሐዋሳ ወኪል ሸዋንግዛ ወጋየሁ ያነጋገራቸው የካሬዳና የቆሬ ነዋሪዎች ድርቅ መፈናቀሉ ባስከተለው ጉዳት የሚላስ የሚቀመስ ከማጣታቸውም በላይ ህጻናት ለጉዳት እየተዳረጉ ይገኛሉ ብለዋል። በጣም አደጋ ላይ ደርሰናል። ህጻናቶች ተበተዋል። በራብ ምክንያት የሚበላውን አተን እኔ ለራሴ የሚበላው ነገር የለኝም። ይኸው ከ2012 ጀምሮ እኮ አላመረትንም። ያው እንግዲህ ተቸገርን ነው ያለነው። በተለይ ደግሞ ያለውበት ቀብለ ተፈናቅለን ነው ያለነው። በልዩ ወረዳው ሰሞኑን 3 ህጻናት መሞታቸውን ያረጋገጡት የወረዳው ጤና ጽፈት ቤት የጤና ድንገተኛ አደጋዎች ቅኝትና ምላሽ ዘርፍ ኃላፊ አቶ አሸናፊ ሻርዳ አሁን ባለው ሁኔታ የምግብ ጉዳት ያለባቸው ህጻናት ቁጥር እየጨመረ ይገኛል ብለዋል። በሜዲያ ቤትለት ምክንያት ወደ ሆስፒታል መጥተው ሲታከሙ ቆይተው እዛ ሆስፒታል ላይ የሞቱ 3 ህጻናቶች አሉ። አሁን እኔ የምንነግር የሚችለው እየጨመረ ነው ያለው። ወደ ህክምና የሚመጡ ህጻናቶች ከባለፈው እየጨመረ እየመጣ ነው ያለው። ዶቼ ቬለ በአማሮ ልዩ ወረዳ ለምግብ እጥረት በተጋለጡ ነዋሪዎች ዙሪያ የክልሉን ግብርና ቢሮ የስራ ኃላፊዎች በአካልና በስልክ ለማነጋገር ጥረት ቢያደርግም ኃላፊዎቹ በቢሮ ባለመገኘታቸውና የስልክ ጥሪ ባለመመለሳቸው ምላሻቸውን ማካተት አልቻልንም። ይሁን እንጂ ቢሮው በይፋዊ ድረገጹ ላይ እንዳስነበበው በክልሉ የምግብ እርዳታ ለሚያስፈልጋቸው 3.4 ሚሊዮን ተጎጂዎች የድጋፍ እንቅስቃሴ መጀመሩን አስታውቋል። ድረገጹ በአማሮ ልዩ ወረዳ በምግብ እጥረት ስለተጋለጡ ህጻናትና እናቶች ግን በተለየ መልኩ ያለው ነገር እንደሌለ ወኪላችን ሸዋንግዛ ወጋየሁ አክሎ ዘግቧል። የግብጽ ፕሬዝዳንት አብደል ፈታህ አልሲሲ ዛሬ ማክሰኞ የዩክሬኑን ጦርነት ተከትሎ የተከሰተውን የኃይልና የምግብ አቅርቦት ቀውስን መፍትሄ ለማግኘት 5 የአረብ ሀገራት የሚካፈሉበትን ጉባኤን እየመሩ መሆኑ ተዘግቧል። የግብጹ ፕሬዝዳንት አብደል ፈታህ አልሲሲ የሚመሩት ይህ ጉባኤ የአረብ ኤሚሬትስ ፕሬዝዳንት መሐመድ ቢን ዛይድ አል ናህያን፣ የኢራቅ ጠቅላይ ሚኒስትር ሙስተፋ አል ካዳሚና የዮርዳኖስና የባህሬን ነገስታት ዳግማዊ አብዱላህና ሐማድ ከካይሮ በስተሰሜን ምዕራብ አልማኒ ከተማ በሜዲትራኒያን ባህር ዳርቻ ላይ ያካሄዱ መሆኑ ተመልክቷል። 5 መሪዎች ትናንት ሰኞ እንደተገናኙና በአገሮቻቸው መካከል ያለውን የሁለት ወገን ግንኙነትና ትብብር ለማጠናከር በሚያስችሉ መንገዶች ላይ ያላቸውን ሀሳብ መለዋወጣቸውም የግብጽ ፕሬዝዳንት ቢሮ መግለጫ ሰጥቷል። የግብጽ ፕሬዝዳንት ቃል አቀባይ መደበኛው ጉባኤ ዛሬ ማክሰኞ እንደሚጀምር ይግለጽ እንጂ የግብጽ መገናኛ ብዙሃን ቀደም ሲል ጉባኤው ሰኞ እንደሚጀምር ዘግበው ነበረ። የግብጽ አልአራም ዕለታዊ ጋዜጣ ዛሬ እንደዘገበው ጉባኤው የኃይልና የምግብ ዋስትና ጉዳዮችን ያገናዘበ ይሆናል። ጋዜጣው የዲፕሎማሲ ምንጭን ጠቅሶ እንደዘገበው ግብጽና ሱዳን ኢትዮጵያ በአባይ ላይ የገነባችው የህዳሴ ግድብን ተከትሎ እየተነሳ ያለውን ውዝግብ በተመለከተ ጉባኤው ለውይይት የሚያነሳው ነጥብም ይሆናል። ከዚህ በተጨማሪ በየመን፣ በሶሪያና በሊቢያ የሚካሄዱ ጦርነቶች እንዲሁም በእስራኤልና በፍልስጤማውያን መካከል የሚታየውን ግጭት በተመለከተ ጉባኤው ለውይይት በአጀንዳው የያዘው ጉዳይ ነው። ዛሬ ግብጽ ላይ በጀመረው የ5 አረብ ሀገሮች ጉባኤ ላይ
ላይ ከሚሳተፉ ሀገሮች መካከል ኢራቅ እስራኤልን እንደ አገር ዕውቅና ያልሰጠች ብቸኛ ሀገር ናት። ግብጽ በጎርጎሮሳውያኑ 1979 ዓ ም ከእስራኤል ጋር የሰላም ስምምነት መፈጸሟ ይታወሳል። ዮርዳኖስ በጎርጎሮሳውያኑ 1994 ዓ ም ከእስራኤል ጋር እንዲሁ የሰላም ስምምነትን ተፈራርማለች። የተባበሩት አረብ ኤምሬትስና ባህሬን ደግሞ በጎርጎሮሳውያኑ 2020 ከአይሁድ መንግስት ጋር ያላቸውን ግንኙነት ማጠናከር ጀምረዋል። በቅርቡ ሱዳን ውስጥ በጣለው ከባድ ዝናብና ከዚያ በኋላ በተከሰተው የጎርፍ አደጋ የሞቱት ሰዎች ቁጥር 83 መድረሱን የሀገሪቱ ብሔራዊ የሲቪል መከላከያ ምክር ቤት ገለጸ። በሱዳን በተከሰተው ጎርፍ ከ18000 የሚበልጡ ቤቶች የወደሙ ሲሆን ሌሎች 25000 ቤቶች ደግሞ ጉዳት እንደደረሰባቸው የሱዳን የሲቪል መከላከያ ምክር ቤት ትናንት በሰጠው መግለጫ አስታውቋል። የሀገሪቱ የመስኖና የውሃ ሀብት ሚኒስቴር በበኩሉ በሰጠው ጋዜጣዊ መግለጫ በመጪዎቹ 2 ቀናት ከብሉ ናይልና የነጭ አባይ ወንዞች የሚፈሰው የውሃ መጠን